ይህ ያዲስ 1879 የታሪክ ማስታወሻ ነው። ስቴፋኖስ ቤተክርስቲያን ፍለፊት የሚገኘው የሼል ማዲያ ገና በቅርብ ጊዜ መከፈቱ ነው። እንዳያዙ ገበያው ድርቷል። ቦታው መኪና በብዛት የሚተላለፍበት አይደለም። ደግሞም አይመችም። ነገር ግን ድርጅቱ ስራውን ከጀመረበት አንስቶ ከየትም ቦታ መኪና እየመጣ በመቅዳቱ በገበያ ከሁሉም የተሻለ ሆኗል። ባለመኪኖቹ ከረጅም ርቀት መንገድ እዚህ የሚቀዱት ሌላ ቦታ ነዳጅ ስለሌለ ነበርም። እንዲያውም እዚህ በወረፋ ተሰልፈው ነው የሚቀዱት። ብዙዎቹ ከመርካቶ ድረስ ሌሎች ማዳያዎችን ይያለፉ መተው ይቀዳሉ። የማዳያው ባለቤት ብዙ ጊዜ እዚያ ይገኛል። ባለመኪኖቹ ከቀዱ በኋላ ከባለቤቱ ጋር ትንሽ አወራሉ። ከሰዓት በኋላ አንድ መኪና እየበረረ መጥቶ ማዳያው ውስጥ ገባ። የወታደር መኪና ነው። የወታደር መኪና ደግሞ በማዳያው መጥቶ መቅዳት የተለመደ አይደለም። ባለቤቱ አንገቱን በመስኮት አውጥቶ ተመለከተና እነዚህ ደግሞ ማዳያ ገብተው መቅዳት ጀመሩ እንዴ ብሎ ለራሱ ተናገረ። ወታደሮቹ ከቀጆቹ አንዱን ጠሩትና ባለቤቱ ይታለ ብሎ ጠየቁት። እውስጥ ነው አሉት። እንዲጠራላቸው ነገሩት። ስራዬ ነው ብሎ መለሰላቸው። ወታደሮቹ ወደ ቢሮው ተመለከቱና በፍጥነት እየተራመዱ ወደ ውስጥ ገቡ። መንግስቱ አንተ ነህ ብሎ ጠየቁ። መንግስቱማ ብሎ ጠየቃቸው። መንግስቱ ወርቁ ብሎ መለሱለት። አዎ እኔ ነኝ አላቸው። ከኛ ጋር እንሂድ አሉት። የት ብሎ ጠየቃቸው። የተፈለግክበት ቦታ ብለው መልስ ሰጡት። ማን የፈለገኝ ብሎ መንግስቱ ወርቁ ጠየቀ። ስትደርስ ታውቀዋለህ የሚል ቀጭን ትዕዛዝ ሰጡት። ምን አጥፍቼ ነው ብሎ ጠየቀ። እኛ ምንም አናውቅም፣ ይዘንህ እንድንመጣ ነው የታዘዝነው። መንግስቱ ግራ ተጋባ። ከወታደሩ ብርኖች ጋር ሲጫወት ስለሚያስቸግራቸው ይዝቱበት ነበር። ምናልባት ወስደው አንድ ነገር ቢያደርግንስ ብሎ ገመተ። ለሚያውቃቸው ሰዎች በወታደሮች እንደተወሰደ መንገር አለበት። አንድ ጊዜ ስልክ ልደውል አለ። መደወል አያስፈልግም አሉት። ያለሁበትን ለመንገር ነው ቢልም ማንም አልሰማውም። ወታደሮቹ ፋታ ሲያሰጡት እጁን ስልኩ ላይ ከማድረጉ በፊት አፈፍ አድርገው ያዙና መኪናቸው ላይ ጭነው ወሰዱት። ከማደያው ብዙ ሳይርቅ ወደ ቤተ መንግስት አስገቡት። ነገሩ እንደዚህ ነው። መንግስቱ ስለ እውነቱ ያወራል። ክለቤ ምንም አይከፍለኝም፣ እውቅና ያገኘሁት በርሱ ነው። ሼል ድርጅት ማዳያውን በ60,000 ብር ሰጠኝና መስራት ጀመርኩ። ብሔራዊ ቡድን በቃይ ብዬ ማዳያ ውስጥ ብቻ መስራት ጀመርኩ። ያን ጊዜ ብሔራዊ ቡድናችን ለ7ኛ አፍሪካ ዋንጫ የተዘጋጀ ነበር። ውድድሩ ሱዳን ላይ ስለሚዘጋጅ እኛ እንድንሄድ ተፈልጓል። ጋሽር ነቃቸው ና ሲለኝ አልመጣም አልኩት። በመኪና ወደ ማዳያ የመጣ ስትጠራ ለምን አልመጣም አልካለኝ። ምን አረጋለሁ ብዬ መለስኩለት። ለብሔራዊ ቡድን ለምን አትጫወት ብሎ ጠየቀኝ። በቃኝ አልኩት። እንዴት ብሎ ጠየቀኝ ጋሽር ነቃቸው። እኔም ስራው ፋታ አይሰጠኝም ብዬ መለስኩለት። እና ሲለኝ ቀሪ ጊዜን ለጊዮርጊስ ብቻ እጫወታለሁ አልኩት። በስራ ብዛት ምክንያት የማትጫወተው ብሎ ስጠይቀኝ ሌላም አለ አልኩት። ሌላው ምንድን ነው ስጠይቀኝ አርጅቻለሁ ብዬ መለስኩለት። ጋሽር ነቃቸው በሰጠሁት መልስ ተናደደ። ልክ እንደ እኔ አዋድና ሉቻኖም አርጅተናል አንጫወትም አሉት። ሉቺያኖ ጋራዥ ከፍቶ መስራት ስለጀመረ ጊዜ አልነበረውም። ቁልፍ የነበርነው ተጫዋቾች ከብሔራዊ ቡድን በአንድ ቀን ስለለቀቅን ጋሽር ነቃቸው ጃንሆይ ጋር ከሰሰን። ሶስታችን በወታደር ተይዘን እንድመጣ ተደረገ ይላል። ከዚያስ በኋላ ሲል ደግሞ መልሱን ይሰጣል። የተከሰሱት ተጫዋቾች ጃንሆይ ጋር ቀረቡ። ሶስቱም ተደረደሩ። ጃንሆይ ወዲያና ወዲህ እየተንጎራደዱ አዩአቸውና እንዴት አርጅታችኋል እባካችሁ? ወገባችሁ ገብጦ የለ እንዴ? ለመሆኑ ከዘራችሁን የጥላችሁ መጣችሁ? ይርነቃቸው ስለማይመርጠኝ እንጂ በዚህ ዕድሜ እኔም ከእናንተ አላንስም። አሁን እናንተ ናችሁ አርጅተናል ብላችሁ ለብሔራዊ ቡድን አንጫወትም የምትሉት አሉና በቁጣ መናገር ጀመሩ። ሉቺያኖ ሊናገር ሲል መንግስቱ ጣልቃ ገባ። ቤተ መንግስት ስላደገ የንግግር ስርዓቱን ስለሚያውቅ ለማስረዳት ተዘጋጀ። መንግስቱ ወርቁ ጃንሆይን በመጀመሪያ እጅ ነሳ። ለንጉስ የሚሰጠውን ክብርና የሚባለውን ስርዓት ተከትሎ ተናገረ። የጃንሆይን ባህሪ ስለሚያውቅ ነገሩን በምን መንገድ ማስኬድ እንዳለበት ተረድቶታል። ንጉሱ መጠየቅ ጀመሩ። ለምን አትጫወቱም? ስራችሁ አይደል አሉ።
በፍላጎት ነው የምንጫወተው ጃንሆይ ብሎ መንግስቱ መለሰ ፍላጎት ስለተጠየቁት አይከፈለንም ምን እስቲያው ምናልክ ብሎ ጃንሆይ ጠየቁት 05 ሳንቲም ጃንሆይ ይሙት አይከፈለንም አላቸው ምንም አታገኙም እንዴ ብለው ደግሞ ጠየቁ ምንም መንግስቱ መለሰ እኔ እኮ እስከዛሬ ብዙ እየከፈሏችሁ መስለኝ ነበር ንጉሱ ተገረሙ የታለ ይርነቃቸው አሉ ይርነቃቸው ይጣራ ብለው እንዲመጡ ተደረገ እርሳቸው መጡ ንጉሱ ወደ ይርነቃቸው ያዩ በውጭ አገር ለውድድር ስትሄድ ብቻ ነው ብር የምትጠይቀኝ ለልጆቹ ገንዘብ እንዲሰጣችሁ ለምን አትጠይቅም አሉ እንደገና ወደ ልጆቹ ዞሩ መንግስቱ መጠየቅ ጀመሩ ታዲያ ምንድን የምትታገኙት አሉ ስንሸነፍ ህዝቡ በድንጋይ ይደበድበናል ስታሸነፉስ አሉ ጃንሆይ አቅፈው ይስሙናል እኔም ይከፈላችሁ አሉ ጃንሆይ አዎ አለ መንግስቱ ወርቁ ንጉሱ ራሳቸውን ነቀነቁ በሉ አሁን በከተማ ይፍሩ በኩል የምትፈልጉትን ሰዱ አሉ አቶ ከተማ በቦታው ነበሩ ንጉሱ ከአቶ ይርነቃቸው ጋር ሲያወሩ መንግስቱ ያቶ ከተማን ኮት ጎተት ታደረገና እኔ መሬትን የምፈልገው አለ ይሄን ለማስፈጸም ተጫዋቾቹ መንግስቱን ወከሉ የተጫዋቹ ፍላጎት የተለየ ሆነ እኔ መሬት ፈልጋለሁ እኔ ቤትን የምፈልገው እኔ መኪና ነው እኔ ገንዘብ ነው ነገሩ መቋጫል ነበረው በድምጽ ብልጫ መሬት በሚለው ተስማሙ መሬቱ ለእርሻና ለመኖሪያ ቤት ስራ ነው በሶስተኛ አፍሪካ ዋንጫ ባለደል የሆኑት የ25 ሰው ዝምዝርዝር ለአቶ ከተማ ያፍሩ መንግስቱ ወርቁ ወስዶ ሰጣ አቶ ከተማም ወረቀቱን ባትዮር ንቃቸው በኩል ማተም አስተረገበት አምጣሉት መንግስቱ ወስዶ ሰጣቸው አቶ ንቃቸውም ጃንሆይ ስለፈቀዱ እናንተ ብቻ ለምን ተጠቀማላችሁ ስለዚህ ላገለግሉትም መሰጠት አለበት በሚል ከዚህ በፊት ኳስ ያቆሙትም እንዲጠቀው በሚል የ200 ስም ዝርዝር ተካተተና ታሽጎ ለመንግስቱ ተሰጠው መንግስቱ ወስዶ ለአቶ ከተማ ያፍሩ አደረሰ ውስጥ የተጻፈውን የስም ዝርዝር ብዛት መንግስቱ አላየም መሬቱ የተፈቀደው ለአንድ ሰው 500 ካሬ ነበር ስፋት ሚኒስቴር ደብዳቤው ደረሰ ተወካዩ ጥራ ተባለ መንግስቱ ሄደ አቶ ከተማ ወደ መንግስቱ ያዩ ምንድነው ይላሉ ምኑ አለ መንግስቱ ሰዎቹ የምን ሰው አለ መንግስቱ የተነገረን 11 ሰው ነው አንተ ግን ያመጣው 200 ሰው ነው አሁን ለ200 ቀርቶ ለ20 ሰው አይቻልም አሉት ምን አለ መንግስቱ ወርቁ ለ200 ሰው 500 ካሬ ሜትር አዲስ አበባን አጥለቀለቀ ማለት እኮ ነው አሉት መንግስቱ ግራ ተጋባ ከሰውየው ጋር መከራከር ጀመረ ጃንሆይ እኮ ናቸው የፈቀዱት አለ ለዚህ ሁሉ ሰው አሉት አቶ ከተማ አዎ መሬት የለም አሉት አሁን ምን ይደረግ ብለው ጠይቃቸው ላንተ ጨምሮ የሶስት ሰው ስም ይዘህናሉት መንግስቱ ቅር ተሰኘ ከርሱ ጋር የለፉ ብዙ ጓደኞቹ ያሉ ለርሱና ለተወሰኑት ብቻ መሬት መጠየቁ አልተዋጠለትም ከተሰጠን ለሁላችን ካልሆነ ግን ተውት ብሎ ወጣ በዚያው የመሬቱ ነገር ቀረ ሲል የግር ኳስ ወጎች በተሰኙ መጻፉ ገነነ መኩሪያ ታሪኩን አስፈሮታል አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነትን ይቀጥል በአብሮነት እንዝለቅ ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ እንስራ ይህ ነው ሀገርን ወገንን የሚያኮራ ዝግጅቱን አድምጠው አስተያየቶን ይስጡን ከልብ እናመሰግናለን ኩሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ አዲስ 1879